ሰላም ያባቴ ሁካን እንዴት አላችሁ? ሁሉ ሰላም ሁሉ መልካም የጌታ የእግዚአብሔር ስም የተባረከ ይሁን። ሁሉ ሰላም ሁሉ መልካም ነው። ቆይታው ሁሉ ጥሩ ለተወሰነ ጊዜ በ ዩቲዩብ ላይ ትምህርቶችን ከለቀቁ ትንሽ ቆይት ብያለሁ። አሁን ግን ከዚህ ጊዜ ጀምሮ ደግሞ ቶሎ ቶሎ መልእክቶታይ መልእክቶችን ወደናንተ አስተላልፋለሁ። ዛሬ እንግዲህ እግዚአብሔር በልቤ ያስቀመጠውን የእግዚአብሔርን ቃል አካፍላችኋለሁ። በመጽሐፍ ቅዱስ ላይ በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ያለውን ቃል ነው እናየው። ከዛ ቃል ላይ ተነስተን እግዚአብሔር ለኛ የሚያስተላልፈውን መልእክት አብረን እንከፋፈላለን። ጌታ ስሙ የተባረከ ይሁን። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው። ኢየሱስ ክርስቶስ የማይለወጥ ግን የሚለወጥ፣ የማይቀየር ግን የሚቀየር፣ የማይሸነፍ ግን የሚያሸንፍና ደግሞም ያሸነፈ ጌታ ነው። ጌታ ኢየሱስ ስሙ ይባረክ። ጌታ ኢየሱስ ክርስቶስ ለሕይወታችን እውነተኛ አዳኛችን የሆነ ደግዛብር አብ መቅረቢያችን መንገዳችን ሕይወታችን እውነት የሆነ ነው እርሱ። ጌታ ኢየሱስ ክርስቶስ ስለኛ ባይሞት ባይሰቀል ሞትን ድል አድርጎ ባይነሳ ኖሮ ዛሬ ያገኘነውን ይህንን የዘላለም ሕይወት ባለቤት አንሆንም ነበር። ማናችንም በራሳችን ጥረት፣ ማናችንም በጸሎታችን፣ ማናችንም በመልካምነታችን፣ ማናችንም ህግን ጠብቀን አሁን ያገኘነውን ህይወት አላገኘንም፣ መዳንን አላገኘንም። መዳንን ያገኘነው እግዚአብሔር በልጁ በክርስቶስ ኢየሱስ በኩል የመዳንን ስራ ስለሰራልን በቀራንዮ መስቀል ላይ ክርስቶስ ኢየሱስ ስለኛ የከፈለው ዋጋ ለመሞቱ ሞትን ድል አድርጎ መነሳቱ ካሮጌው ማንነት ተላቀን በአዲስ ህይወትና በአዲስ ማንነት መመላለስ እንችል ዘንድና የዘላለም ህይወት ባለቤትና እግዚአብሔር ልጅ እንድንሆን አድርጎናል። ጌታ ኢየሱስ ስሙ ይባረክ። ስለዚህ ሁሉ ጊዜ ትኩረት ልናረግ የሚገባው ትኩረታችንን ሊስበው የሚገባ ነገር ቢኖር እግዚአብሔር በክርስቶስ ኢየሱስ የሰራልን ስራ ሊሆን ይገባል። ዛሬ ወደ እናንተ ይጀላችሁ የመጣውት የመልእክቴ ርዕስ እንዲ የሚል ነው። ኢየሱስን ከማንም ጋር አታስተካክሉት። ኢየሱስን ከማንም ጋር አታወዳድሩት። በማቴዎስ ወንጌል ምዕራፍ 17 ላይ የተፈጠረውን አንድ ነገር አሳያችኋለሁ። ኢየሱስ ከማን ጋር ለማስተካከል ወይ ደግሞ ከማን ጋር ለማወዳደር ተሞክሮ ነው ኢየሱስን ከማንም ጋር ታወዳድሩት አታስተካክሉት የሚል መልእክት ከዚህ ቃል እንመናየው። ይህን ታሪክ እንደምታውቁት በማቴዎስ ወንጌል ምዕራፍ 17 ላይ ያለው ታሪክ አንድ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቶቹ መካከል 3ቱን ይዞ ወደ ተራራ የወጣበት ይህ እውነተኛ የሆነ ነገር ነው። እንዲላል ከስድስት ቀንም በኋላ ኢየሱስ ጴጥሮስን፣ ያዕቆብን፣ ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በጣም የመልእክት ሐሳብ ያለው ቁጥር 4 ላይ ያለው ቃል፣ ጌታ ሆይ በዚህ መሆን ለኛ መልካም ነው፣ ብትወድስ በዚህ 3 ዳስ አንዱን ላንተ አንዱንም ለሙሴ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው፣ እነሆ ከደመናውም በእርሱ ደስ የሚለኝ የምወደው ልጄ ነው እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸው፣ ተነሱ አትፍሩም አላቸው። ዓይናቸውንም አንቅተው ሲያዩ ከኢየሱስ በቀር ማንንም አላዩ። ከኢየሱስ በቀር ማንንም አላዩ።
ኢየሱስን ከሌሎች ጋር سنስተካከለው ወደሞ ኢየሱስን ከሌሎች ጋር سنወዳደረው سنአለካካው ወደሞ እኩል سنአደርገው የክርስቶስ ክብር ይጋረድብናል። በዚህ መጽሐፍ ላይ እንደምታዩት አንድ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ያዕቆብን ጴጥሮስን ዮሐንስን ይዟቸው ወደ ረጅም ተራራ ከወጣ በኋላ በፊታቸው ኢየሱስ ክርስቶስ ከተለወጠ በኋላ ሁለት በብሉይ ኪዳን የነበሩ ነቢያቶች ተገለጡ፣ ሙሴና ኤልያስ። የሚገርመው ነገር ምንድነው? ሙሴ ሞቷል፣ ኤልያስ ደግሞ ተነጥቋል። ሁለቱም የተገለጡበት ምክንያት አለ። ሁለቱም የተገለጡበት ምክንያት ሙሴ ህግን ወክሎ ኤልያስ ነቢያትን ወክሎ ስለ ኢየሱስ ክርስቶስ ሊመሰክሩ ነው። ለምን? መጻሕፍት ስለኔ ይመሰክራሉ፣ ህግም ነቢያትም ስለኔ ይመሰክራሉ ስላለ የርሱ ምስክር ሊሆኑ ነው የመጡት። ሙሴ ነቢያትን ወክሎ ኤልያስ ሙሴ ህግን ወክሎ ኤልያስ ነቢያትን ወክሎ ስለ ኢየሱስ ክርስቶስ የህግና የነቢያት ምስክርነት ሊሰጡ በመጡበት ሰዓት ጴጥሮስ አንድ ነገር ተናገረ። ጌታችን መድኃኒታችን ኢየሱስ ክርስቶስን እንደዚህ አለ፣ ኢየሱስ ክርስቶስን ከሙሴ ደግሞ ከኤልያስ እኩል አደረጋቸውና የተሻለ ሐሳብ ማምጣቱ ነው። የሚገርም ነገር መናገሩ ነው። ጌታ ሆይ ለኛ በዚህ መሆን መልካም ነው ካለ በኋላ ምን አለ? ላንተ ብሎ አስቀደመው ፊተኛ አደረገውና ለሙሴ ለኤልያስ በዚህ ዳስ እንስራ ብሎ ሶስቱንም በእኩልነት በዳስ ውስጥ ሊያኖራቸው ቺን ሐሳብ አመጣ። ዛሬ በጣም ብዙ ክርስቲያን የሚያገለግሉት ፓስተሮች፣ ወንጌላውያኖች፣ ዘማሪዎች፣ ነብዮች፣ ሐዋርያዎች ያገለግሉት ከኢየሱስ ክርስቶስ እኩል በአንድ ዳስ ውስጥ ሰርቶ በቤቱ አስቀምጦ ነው ያለው፣ በልቡ አስቀምጦ ነው ያለው። ኢየሱስን ከሌላ ነገር ጋር እኩል አድርጋችሁ በልባችሁ ዙፋን ሌሎችንም ከኢየሱስ እኩል ሾማችሁ ሌሎችንም ከኢየሱስ እኩል ቦታ ሰጣችሁ ትክክለኛ የክርስትናን ህይወት መኖር አይቻልም፣ ፈጽሞ ስለማይቻል። የእግዚአብሔር ክብር በህይወታችሁ በሙላት መታየትና መገለጥ አይችልም። ለምን? በመጀመሪያ በልባችሁ ዙፋን እኩል አድርጋችሁ ድንኳን ሰርታችሁ ያስቀመጣችኋቸውን ድንኳኑን አፍርሱ። በልባችሁ ድንኳን ሰራችሁላቸውን ያገልጋዮችን ድንኳን አፍርሱ። ሐሳቡ አይገርምም? ጴጥሮስ ያመጣው በጣም የሚገርም እኮ ነው የሚመስለው፣ የሚደነቅ ነው የሚመስለው። ፈጠን ብሎ ነው የተናገረው። የክርስቶስ ኢየሱስ በክብር መለወጥ፣ የእግዚአብሔር ክብር በኃይል በዛ ስፍራ ላይ መገለጥ፣ የሙሴና የኤልያስን በዛ ስፍራ እንዲገለጡ እንዲታዩ ያደረገበት መሰረታዊ ምክንያት ትኩረት ሊሰጠው የሚገባውን ማን እንደሆነ ምስክር እንዲሆኑ፣ ህግም
ስለ ክርስቶስ ስለተናገረ ነቢያትም ስለ ክርስቶስ ስለተናገሩ የክርስቶስ ተከታይ የሆኑት አማድ ሊያደርጋቸው ፊተኛ ሊያደርጋቸው መሪ ሊያደርጋቸው የመረጣቸውን ክርስቶስ ኢየሱስ ወስዶ ማን መቅደምና ማን ፊተኛ ማን ለማተኮር እንዳለባቸው ባለፉት ዘመን ሲያገለግሉ የነበሩት የሞተውን ሙሴና የተነጠቀውን ኤልያስን አምጥቶላቸው እነርሱ እንዲመስክሩላቸው ለማድረግ እንዲገለጡ ነው ያደረገው። ጴጥሮስ ግን በችኮላ ያደረገው ነገር እንዳያችሁ ነው። ሙሴም ሲመጣ በጣም ተገርሞ የሙሴ መገለጥ ገርሞት መታየት ገርሞት የኤልያስን መገለጥ እጅግ በጣም ገርሞት መገለጡ አስገርሞት በመገለጡ መገረሙ ብቻ አይደለም የሚገርመው ሙሴንና ኤልያስን ከኢየሱስ እኩል አደረገ። ዛሬም ብዙዎቻችን ክርስቲያኖች እንደዛ ነን። ታመን ክርስቲያኑ ታሞ ቢፈወስ እንዲፈወስ ምክንያት የሆነውን አገልጋይ ከኢየሱስ እኩል ድንኳን ሰርቶ በቤቱ ያኖረዋል። እሱን ድንኳን አፍርሱት። ኢየሱስ ከማንም አይስተካከል። ኢየሱስ ከማንም ጋር ይወዳደር። እነን መለኮታዊ መልእክት ከሰማችሁ በኋላ ትክክለኛ የእግዚአብሔር ክብር መገለጥ፣ ትክክለኛ የእግዚአብሔር ህልውና መገለጥ፣ ትክክለኛ የሰማይ መከፈት መገለጫው ትኩረታችንን ክርስቶስ ኢየሱስ ላይ ስናደርግ የእግዚአብሔር ክብር ተገለጠ ሲባል ኢየሱስ ብቻውን ከፍ ከፍ አለ ታየ ገነነ ማለት ነው። ምን ማለት ነው? ኢየሱስ ከፍ ሲል እኛ አብረነው ከፍ እንላለን። እኔ ኢየሱስን ከፍ አላደርገውም፣ ኢየሱስ እኔን ከፍ አረገኝ እንጂ። አንቺ ኢየሱስን ከፍ አታረጉም፣ በኢየሱስ አንቺ ከፍ አልሽ እንጂ። እኛ ኢየሱስን ተባብረን ከፍ አናረገውም፣ ኢየሱስ ብቻውን እኛን ሁላችንንም ይዞን ከፍ አድርጎናል እንጂ። ኢየሱስ ክርስቶስን ከሌሎች ጋር አታስተካክሉት፣ እኩል አታደርጉት፣ አታለካኩት። ድንኳናችሁን አፍርሱ። ከኢየሱስ ይልቅ ያገነናችሁት ያገዘፋችሁት በልባችሁ ዙፋን ቦታ የሰጣችሁት ማንንም ይሁን ምንም የልባችሁን ዙፋን ሳታስነኩ ለኢየሱስና ለኢየሱስ ብቻ ስጡ። ኢየሱስና ኢየሱስ ብቻ በልባችሁ ዙፋን ይንገስባችሁ። ጴጥሮስም መልሶ ኢየሱስ ጌታ ሆይ በዚህ መሆን ለኛ መልካም ነው፣ ብትወድስ በዚህ 3 ዳስ አላል መልካም ነው ለኛ በዚህ መሆን አለ። ከተገለጠው ክብር የተነሳ በቃ አመቻቸ ዛው ለመኖር። ከእንዴት ሲባል 3 ዳስ እንስራና አንድ ላንተ አንድ ለሙሴ አንድ ለኤልያስ አለና ሙሴን ኤልያስንና ኢየሱስን እኩል ያደረጋቸው። እኩል ሙሴም ኤልያስም አስቀድመው ትንቢትን ስለ ክርስቶስ ኢየሱስ ተናገሩ እንጂ የትንቢቱ ፍጻሜ ሲፈጸም በአካል በመድር ሆኖ አላዩትም። ለዚህ ነው የተናገሩትን የተስፋ ቃል አልወረሱም። እግዚአብሔር ለኛ የሚበልጥ ነገር አይቷልና ሚለው ዕብራውያን መጽሐፍ ላይ የሚበልጥ ነገር የታየለት ጴጥሮስ የሚበልጥ ነገር ሊያሳየው የመጣውን የሚበልጥ ኪዳን ውስጥ ሊያስገባው የመጣውን የመዳንን እውነት የመዳንን ምስጢር ሊገልጥለት የመጣውን የመዳንን ሥራ ሊሰራ የመጣውን ክርስቶስ ኢየሱስን የመዳንን ሥራ ሊሰራ ስለሚመጣው ስለ እርሱ ትንቢትን የተናገሩትን ነቢያቶችን ከአዳኙ ከጠበቃው
አምላክ ከሆነው ጌታ ከሆነው የነገስታት ንጉስ ከሆነው የእግዚአብሔር ልጅ ከሆነው የጌቶች ጌታ ከሆነው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እኩል ያስተካከለበት ጊዜ ነበር። እንደዚህ ሲል ኢየሱስ በጣም ተገርሞ ዋው ጴጥሮስ ያመጣው ሐሳብ እጅግ በጣም ያስገርም ነው በጣም ጥሩ ነው በቃ በዚህ እንሆናለን ቶሎ በሉ ዳሱን ስሩ አላለም። ኢየሱስ አይደለም እግዚአብሔር አብ ከሰማይ ሆኖ ይሄንን ሐሳብ አልተስማማም። ግን እንደዚህ ነው የሆነው የሆነውን ነገር ላሳያችሁ። አንዱን ለሙሴ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። የስተት ትምህርት ሊጀምረው ነው ጴጥሮስ። ኢየሱስና ሙሴ ኢየሱስና ኤልያስ እኩል ናቸው። ሶስቱንም በሶስት ተመሳሳይ ዳስ ውስጥ ተቀምጠው እንዲኖሩ ዳስ አሰርቼላቸው ነበር። አሜን ነው እያለ እንዳይሰብክ ዛሬ እንደምንለው በቤተ ክርስቲያን ውስጥ ከኢየሱስ ስም እኩል ብቻ አይደለም ከኢየሱስ ስም በላይ ስማቸው የሚጠራ እንዲጠራም የሚፈልጉ አገልጋይ ነኝ የሚሉ አሉ። ከኢየሱስ ስም በላይ እኩልም እንኳን በላይ ስማቸው እንዲጠራ ስለነሱ እንዲወራ እንዲነገር የሚፈልጉ ይገርም ብሩ ደመና ጋረዳቸው። እነሆ ከደመና ውስጥ ከደመናው በርሱ ደስ የሚለኝ የሞደው ልጅ ይሄ ነው እርሱን ስሙት የሚል ድምጽ መጣ። ጴጥሮስ ሊያስተካክል ሲል እንደ ደመና ያለ መጣና እነሱን ሰውሮ ወሰዳቸው። ጴጥሮስ እየታለ አነሳ። ጴጥሮስ የሐዋርያቶች አማድ ስለሚሆን መሪያቸው ሳተ ማለት ሌሎችም ስለሚስቱ እርሱ ከመሳቱ በፊት አስቀድሞ እግዚአብሔር የሱን እየታስተካከለ ስቶ ሊያስት ነበር። ዛሬም በጌታ በኢየሱስም ከብዙዎቻችሁ ልብ ውስጥ በልባችሁ ዙፋን የገነኑ የገዘፉ ከፍ ብለው የታዩ ክርስቶስን እንዳታዩ የጋረዱባችሁን የትኛውንም ነገር ከልባችሁ ዙፋን ላይ በኢየሱስም አነሳለሁ ከእይታችሁ ላይ አነሳለሁ። ገላትያ መጽሐፍ ላይ ሐዋርያው ጳውሎስ ሲናገር እንዲህ አለ ክርስቶስ ኢየሱስ በፍለፊታችሁ እንደተሰቀለው ነው ተስሎ አልነበረምን? ለእውነት እንዳትታዘዙ ማን አዚም አደረገባችሁ አለ። ዛሬ ክርስቲያኑ ላይ ብዙ አዚም አለ። ክርስቶስን እንዳያይ የተደረገ አዚም፣ ለእውነት እንዳይታዘዝ የሚያደርግ አዚም፣ የእግዚአብሔርን ቃል እንዳይሰማ የሚያደርግ አዚም፣ ከእውነት ይልቅ ውሸትን እንዲከተል፣ ከእውነተኞች ይልቅ ውሸተኞችን እንዲከተል የሚያደርግ አዚም ድንዛዜ እይታ ሚነሳው በመገለጥ በእግዚአብሔር ክብር መገለጥ በኢየሱስ የልቦና አይኖቻችሁ ይብራ መንፈሳዊ እይታችሁ ይብራ መለየት ይሁንላችሁ። ኢየሱስን ከማንም ጋር ላታስተካክሉ ላታወዳድሩ በህይወት ዘመናችሁ እሱንና እሱን ብቻ ልታገስፉ ከፍ ልታደርጉ ለዚህ እውነት ብቻ በኢየሱስ ስም ተለያችሁ። ክርስቶስን ኢየሱስን ከማንም ጋር አታስተካክሉ አታወዳድሩ አይወዳደር። ከማንም ጋር አላወዳድር ከማንም ጋር እኩያ አላረግ ከማንም ጋር አላወዳድር ብሏል ዘማሪው። ጌታ ኢየሱስ ስሙ ይባረክ። ዘማሪው ወን በደም ዘምርላችሁ ነበር እንደው ድምጽ ቢኖረኝ ጌታ ይባረክ ደስ ያለው ዘምር በሚል ነው የዘመርኩት። ከማንም ጋር አላወዳድር ከማንም ጋር እኩያ አላረግ
የጌታዎቹ ጌታ ነህ የነገስታቱ ንጉስ ነህ። ከማንም ጋር አታወዳድሩት። ከማንም ጋር አይወዳደርም ኢየሱስ። ጌታ ኢየሱስ ስሙ ይባረክ። ስለዚህ የክብር ደመና ተገለጠና ድምጽ ከሰማይ መጣና እንዲያለ በእውኑ የሞደው ልጅ እርሱ ነው፣ እርሱን ስሙት። ማንን? ኢየሱስን ስሙት። ዛሬም እላችኋለሁ ኢየሱስን ስሙት። ኢየሱስ ከገለጠው እውነት ውጪ፣ ኢየሱስ በቀራንዮ መስቀል ላይ ከከፈለው ዋጋ ውጪ የመዳኛ መንገድ የለም፣ የመፈወሻ መንገድ የለም፣ ነፃ የመውጫ መንገድ የለም። በመስኮት የሚገባ እሱ ሌባ ነው ይላል መጽሐፍ ቅዱስ ሲናገር። አሁን ባለንበት በዚህ ዘመን ላይ በመስኮት የገቡ ብዙ ሌቦች አሉ፣ ብዙ ባለሙያዎች አሉ። ኢየሱስ ሳይሆን እነሱ መታየት የሚፈልጉ፣ እነሱ መግነን የሚፈልጉ፣ እነሱ ኃይለኛ ሆኖ መታየት የሚፈልጉ፣ የበላይ ሆኖ መታየት የሚፈልጉ ብዙ አሉ። እኔ ስለ ውጭ አይደለም ስለ ውስጣችን ነው የምነግራችሁ። ከኛ ውጭ ያሉትማ ውጭ ነው ያሉት መጀመሪያ፣ ውስጥ ያሉትን ነው የምነግራችሁ። አንዳንዶች መላእክትን ቅዱሳንን ወደ ልባቸው ዙፋን ላይ አግንነውት በክርስቶስ ኢየሱስ የመዳን ወንጌል እስኪጋረድባቸው ድረስ ደርሰዋል። ዛሬ ደግሞ እኛ ሰፈር ነብይነን የሚሉትን ሐዋርያንን የሚሉትን ልባችሁ ላይ አንግሳችሁ ኢየሱስ እየተጋረደባችሁ ስላለ ይህንን መጋረጃ ከላያችሁ ላይ አንሱ። ኢየሱስን ፊት ለፊት እንድታዩት ከኢየሱስ ጋር ፊት ለፊት እንድትነጋገሩ በቅርባችሁ እንዳለ እንድታቁ በውስጣችሁ እንዳለ እንድታቁ። ዛሬ አንድ ወንድም ሊያገኘኝ ፈልጎ ተገናኘንና ቁጭ ብሎ ሲመሰክርልኝ ደስ አለኝ። ፓስተር አለኝ፣ ደህንነት፣ ደቀ መዝሙር፣ የአገልግሎት ትምህርት እግዚአብሔር ረድቶኝ ያስተማርኩት ወንድም ነው። እግዚአብሔር ይባርክ። ከአምላኬ ከእግዚአብሔር ጋር ከጌታዬ ከኢየሱስ ክርስቶስ ጋር እንደ ቅርብ ጓደኛዬ በመንገድም ስሄድ ስንቀሳቀስም እያወራሁት ነው እየኖርኩ ያለሁት። በማልፍባቸው ማለፎች ውስጥ ሁሉ ቅርቤ እንደሆነ ስለማቅ እየነገርኩት እያበረታኛለሁ ብሎ መስክሮልኝ ደስ አለኝ። በልቡ ዙፋን እኔን አግኝኜበት ቢሆን ኖሮ እኔን አግዝፌበት ቢሆን ኖሮ ኮሽ ባለ ቁጥር እየሮጠ ወደ እኔ ይመጣል፣ ጸልይልኝ፣ እግዚአብሔር ሰው ቃል አውጣልኝ። ኮሽ ባለ ቁጥር የሚጸልይ ፍለጋ እንዳሮጡ ኮሽ ባለ ቁጥር ቃል አውጣልኝ እያላችሁ እንዳትሮጡ የምትፈልጉ ከሆነ በልባችሁ ዙፋን ያገነናችሁትን ሊገን ያልተገባውን ነገር ሁሉ አስወግዱ። ኢየሱስን ከማንም ጋር አታስተካክሉት፣ አታወዳድሩት። ለዩ እነ ጴጥሮስ እንዳይስቱ ያደረጋቸው ይሄ የክብር ደመና በእናንተ ላይ የሚመጣ በእውኑ የምወደው ልጄ እርሱ ነው እርሱን ስሙት የሚል ድምፅ መጣ። ዛሬ እምላችኋለሁ እርሱን ስሙት። እውነት ሕይወት መንገድ የሆነውን ክርስቶስን ስሙት። እውነተኛ የወይን ግንድ የሆነውን ክርስቶስን ስሙት። የሕይወት እንጀራ የሆነውን ክርስቶስን ስሙት። የሕይወት ምንጭ የሆነውን ክርስቶስን ስሙት። የእግዚአብሔር ልጅ የሆነውን ክርስቶስ ኢየሱስን ስሙት። ስለ እናንተ ሞተ የተሰቀለውን ሞት እንድላድርጎ የተነሳውን አሁን በአብ ቀኝ ስለ እናንተ የሚማልደውን እርሱን ክርስቶስ ኢየሱስን ስሙት።
እርሱን ስሙት። የታዘዝነው እርሱን ስሙ ነው የተባለው። ክርስቶስ ኢየሱስ ካስተማረው አስተምሮ ውጪ፣ ክርስቶስ ኢየሱስ ከገለጠው ውነት ውጪ ያለ የትኛውም ነገር ውሸት ስለሆነ መንገድ ከሆነው ከክርስቶስ ኢየሱስ ውጪ የሚመጣ የትኛውም ነገር ውሸት ስለሆነ፣ አሰት ስለሆነ፣ ስተት ስለሆነ እርሱን ስሙት። ዛሬ ብዙ ነገር ነው ክርስቲያን እየሰማ ያለው። አረ ክርስቲያን ምንም አይሰማው ጉዳ አለ። ብዙ መስማት ጀመረ። ለምድራዊ ዘሩ ተሟጋች ሆኖ ዘረኝነት ይታይበት ሆኖ ሲለው ፖለቲካ ተንታኝ ሆኖ ምን በቃ ያለው ነው ነገር የለም። ክርስቲያኑ ዘባራቂ የሆነ ነው ያለው። ለምን? በልቡ ዙፋን ያነገሰው ብዙ ነው ያለው። ኢየሱስ ብቻ በልባቸው ዙፋን ሲነግስ የምትናገሩት የምታወሩት የምትተነፍሱት ሁሉ ህይወት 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 የሚሸጥ ነው። ስለዚህ ይገርም ነው። በርሱ ደስ የሚለኝ ወደው ልጄ ይህ ነው እርሱን ስሙት የሚል ድምጽ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ከተገለጠው ክብር የተነሳ ከመጣው ድምጽ የተነሳ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸው፣ ተነሱ አትፍሩም አላቸው። አይናቸው ማቅነተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። በቃ ገፈፈላቸው። በጌታ በኢየሱስም ከኢየሱስ ብቻ በቀር ማንንም ላታዩ ዛሬ መለየት ሆነላችሁ። ከኢየሱስ ብቻ በቀር ማንንም አላዩ። ለምን? ጴጥሮስ ኢየሱስን ከሙሴና ከኤልያስ ጋር አስተካክሎ በአንድ ድንኳን ውስጥ ሊያኖረው ሲፈልግ ክብር እንደ ደመና ወርዶ ሙሴና ኤልያስን በፍጥነት ከዛ አካባቢ ካነሳ በኋላ ድምጽ መጣና እንዲህ አለ፣ በእርሱ የምወደው ልጄ እርሱን እርሱም ስሙታል። ምስክሮችን ሳይሆን መስማት ያለባችሁ እርሱን ስሙታል። ለዚህ ከሆነ በይሁዳ በሰማሪያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። ሙሴም ኤልያስን ምስክር ሆኖ ነው የመጡት። ከዛ በኋላ ያለ ነው እኛም ምስክር ነን። በይሁዳ በሰማሪያ እስከ ምድር ዳር ድረስ ምስክሮች ትሆናላችሁ ነው ያሉት። ምስክሮች ላይ ሳይሆን ትኩረት ማድረግ ያለባችሁ፣ መልእክተኞቹ ላይ ሳይሆን ትኩረት ማድረግ ያለባችሁ መልእክት የሆነው ክርስቶስ ኢየሱስ ላይ። እኛ መልእክተኞች ነን፣ ትኩረት ሊደረግ የሚገባው መልእክቱ ላይ ነው። መልእክተኛ በህይወታችሁ ላይ ምንም ለውጥ አያመጣም። ይልቁንም መልእክተኛው ይዞት የመጣው መልእክት ነው የሚጠቅማችሁ የሚበጃችሁ። መልእክተኛውን ሳይሆን መልእክቱን ስሙ። መልእክተኛውን ሳይሆን መልእክቱን በልባችሁ ስሙ። መልእክቱ ብቻውን ከእናንተ ጋር ተጣብቆ ይኑር። ወድቀው ሲነሱ ኢየሱስ ከዳሰሳቸው በኋላ ከኢየሱስ በቀር ማንም የለም። በትክክል በእግዚአብሔር እጅ የተነካ ሰው፣ በትክክል እግዚአብሔር የዳሰሰው ሰው ከኢየሱስ በቀር ማንንም አይ። በእግዚአብሔር ተነክቻለሁ፣ የእግዚአብሔር መንፈስ በእኔ ላይ አለ፣ ተቀብቻለሁ፣ ተለቅልቄያለሁ ብለ ሌላ ነገር የምታረክ ከሆነ አልተለቀለክ፣ አልተቀባሽ። ውሸት ነው፣ ፎርጅድ ነው፣ ፌክ ሐሰት ነው፣ ስህተት። ያንዳንዱ ደግሞ ካጋንንት ነው። ኢየሱስን እስካላስቀደማችሁ ድረስ፣ ኢየሱስን እስካላስበለጣችሁ ድረስ፣ ኢየሱስን ቅድሚያ እስካልሰጣችሁ ድረስ ውሸት ነው። ስለዚህ ዛሬ እንደዚህ ላችኋለሁ፣ ኢየሱስን ከማንም ጋር አታስተካክሉት፣ ከማንም ጋር አታወዳድሩት፣ አልቁት ብቻ፣ ይላቅ ብቻ። ባታልቁትም የላቀ ነው፣ ምታልቁት ግን ለእናንተ ነው። ኢየሱስን ባልቀው ለሱ ሳይሆን ለኔ ነው
ሱማ ድሮም የላቀ ነው ባናም ነው የታመነ ነው ባናገን ነው የገነነ ነው ጌታ ባንለውም ጌታ ነው የጌቶች ጌታ ባንለውም የጌቶች ጌታ የሃያላን ሃያል ባንለውም እሱ ሃያላን ሃያል የጌቶች ጌታ ምለው ለሱ ሳይሆን ለኔ ነው የሃያላን ሃያል ምለው ለሱ ሳይሆን ለኔ ነው ክብር ንገስ ምለው ለሱ ሳይሆን ለኔ ነው ሱማ ንጉስ ነው ማነቅነቆት ማነክቶበት ንገስ ምለው በልቤ ላይ ነው ንገስ ምለው በህይወቴ ላይ ነው ንገስ ምለው በተዳሬ ላይ ነው ንገስ ምለው በመውጣት በመግባቴ ላይ ነው በኔ ላይ ላነክሰው ንገስ ለው አለው እንጂ እሱ እንዲነገስ ንገስ አለለው ሱማ ንጉስ ክብር ባለለውም ክብር ነው ንገስ ባለለውም ንጉስ ነው ጌታ ባለለውም ጌታ ነው አዳኝ ባለለውም አዳኝ ለኔ ነው ምለው ላንቺ ነው የምትዩ ላንተ ነው የምትለው የጌታን ስም የሚጠራ ሁሉ ይድናል ኢየሱስ ጌታ እንደሆነ በአፍ ብትመሰክር በልብህም ብታምን ትድናለህ ሲል ኢየሱስ ጌታ እንደሆነ በአፍ ብትመሰክር ጌታ ታደርገዋለህ አይልም አንተ ትድናለህ ነው የሚለው መጽሐፉ ጌታ ነው ምለው ለመዳን ነው ማለቀው ለመላቅ ነው ማገን ነው ለመግነን ማላወዳድረው ላለመወዳደር ለእርሱ ሳይሆን ላንቺ ለእርሱ ሳይሆን ላንተ ነው የሚጠቅም ዛሬ በልባችሁ ዙፋን ያስቀመጣችሁትን ያገነናችኋቸውን አውርዱ ከልባችሁ ላይ አውጡ ዛሬ ለእውነተኛ ወንጌል ከሚሞግተው ይልቅ ለማይሆን ነገር የሚሞግት የበዛበት ዘመን ላይ ስለሆነ ያለ ነው እስቲ ተለዩ እንለይ ለዚህ እውነት እንለይ ለጌታ ብቻ እንለይ ለወንጌል ብቻ እንለይ ንግግራችን አንደበታችን ሶሻል ሚዲያ ተጠቃሚ ክርስቲያኖች እስቲ ሄንስም አውሩት ሄንስም ተናገሩት ሄንስም ተርኩት ተናግራችሁ ጨርሳችሁት ነው ገልጣችሁ ጨርሳችሁ ነው አልቆባችሁ ነው ሌላ ያላችሁ አላችሁት ስለዚህ ኢየሱስን ከማንም ጋር አታወዳድሩት ለበረከቱ ነው በልባችሁ ዙፋን ኢየሱስ ብቻ ይንገስ እርሱን ስሙት እርሱን ብቻ ስሙት አባቶይ በጌታ በኢየሱስም ልጅ ክርስቶስ ኢየሱስን ብቻ መስማት እንዲሆን ለዚህ ትውልድ አንተ